ሰላም ሰላም፣ ውድና የተከበራችሁ የዘውን ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። እንግዲህ በመግቢያው እንደተመለከታችሁት ነው፣ ብዙ ሰዎች ለገንዘብ ለምን ታለቅሻለች ምናምን በማለት ኃላፊነት በጎደለው መልኩ ሲናገሩ አስተውያለሁ። ምክንያቱም እች ላይ ገንዘብ ነው እንጂ የጠፋት ሌላ ነገር አይደለም። አዎ ገንዘብ፣ ምክንያቱም ገንዘብ ማለት ህይወት ነው። ያለ ገንዘብ መኖር አይቻልም። ብታለቅ ሳቃላት እውነት አላት። ንብረቷ ደክማ ያመጣችው ገንዘብ ነው የተነጠቀችው። ምን አስባችሁ ነው እናንተ? ስላለቀሰች ገንዘቧን ስለተወሰደባት ለምንድነው የምታለቅሽው? አንቺ ሰው ሞቶብሻል ወይ ምናምን ብላችሁ የምትናገሩት? እቺ ልጅ እኮ የተወሰደባት በአረብ ቤት አንጠፍጥፋ ጉልበታን አድቃ ያገኘችው ገንዘብ ነው የተወሰደባት። እንዴት ብታስቡት ነው እንደዚህ የምትሉት? ሀቢብ የመጣው ነገር በጣም የሚያስጠላ ነገር ነው። እስከ ወንድምህ እኔ የማውቅ ሰው ነኝ። ይኸው ሌለ ነው። ይህን ብር እኔ አላህቅብኛል፣ አልበላሁትም፣ ወላሂ ተወስዶብኝ ነው። ግልጹን ነው የምነግርህ። ከቻላችሁ መቼ ላይ ነው ገንዘቡ የተወሰደብህ? መቼ ላይ ነው? ረመዳን ላይ ነው። ረመዳን 28 ላይ። ከረመዳን በፊት እሺ፣ ያስቀረው ገንዘብ የለህም? አንተ ቀጥታ ሐዋላ ነው የምትሰራው ወይስ ተቀብለህ ለሐዋላ ነው የምትሰራው? አሁን ይሄ እዚህ ላይ የሚወራ አይደለም ጆከር። ትክክለኛ መረጃ ስጠን። እኛ አስር ደራል ሀደራል የምንጠይቀውን ጥያቄ መልስ። መጀመሪያ የምንጠይቀውን ጥያቄ በስርዓት መልስ። በስርዓት መልስ። ተበልተህ ከሆነ የልጆቹ ገንዘብ የሚመለስበትን መንገድ ማንም ብሄር፣ ኦሮሞ፣ አማራ ምናምን ሳንል ያዘነ ልጆቹን አቆራቁሮ ገንዘባቸውን ሊመልስ ይችላል። ለአንተ አይደለም የምትረዳ፣ አንተ አይደለም ለፍተህ ያመጣኸው። አንተ ገንዘቡን ተቀብለ ቀጥታ ሐዋላ ነው የምትሰራው ወይስ ለሰው ነው የምሰጠው? ለሰው ነው የምሰጠው። ትክክለኛ ሐዋላ ማን ይባላል? አሁን እዚህ ስሙን ብጠቅስ ደስ ላይ ሊሆን ይችላል ጆከር። ወይ ከሆነ ይሄ እኮ ግልጽና ግልጽ ነገር ለልጆቹ ላብ ነው ያዘንከው ወይስ ለሰውየው ስሜት ነው? እንደ አንዴ ይቅርታ አድርጉልኝ ሀቢብ። ተራ በተራ ብናወራ ጥሩ ነው። ኦኬ ሀቢብ፣ እኔ ይኸውልህ አሁን እዚህ ጋር የማወራው እኔ ለአንተ ተጨንቄ ለአንተ አስቤ ነው። እንደዚህ ይሄ ልጅ ልፈደፈድ አለም ታውቀኛለህ፣ እኔ ባህሪዬን አይደለም። ከዚህ በፊት የዛሬ 4 ዓመት ምን ሀብቱን እንዳደረገ በእኔ እናንተ መሀል ታውቃለህ አይደል? በዚሁ መንገድ ነው የነዛን ሁሉ ሴቶች ብር ይዘ ሐዋላው ተይዞብኛል ያልከው። ይሄ ውሸት ነው እውነት ነው? እችን ብቻ መልስልኝ። እውነት ነው እውነት ነው አይደል? ኦኬ፣ ግን ሀቢብ አንድ ነገር ልንገርህ የምታደርገው ነገር ይሄ እነዚህ አሁን እዚህ ጋር ያሉት ልጆች እንደ አዲስ ነው ለአንተ የሚያወሩ፣ እንደ አዲስ ነው የሚያውቁ ምንም ነገር ጥያቄ እየጠየቁ። እኔ ግን የአንተን ጥያቄ ብዙም ሳትጨነቅ እኔ ልመልስላቸው ይችላል። አንተ ይሄድ ያለው መንገድ ይኸውልህ፣ የዚህ ሀገር ሴት እኔ ብዙ ነገር ታውቀኛለህ፣ በብዙ ነገር አብረን በልተናል፣ አብረን ብዙ ነገር አድርገናል። ገብተዋል። ግን ለአንተ አስቤ ነው። ይኸውልህ እኛ ምንም ላናደርግ እንችላለን። የሰው ልጅ እዚህ ሀገር ምንም ላያደርግ ይችላል። ነገር ግን ፈጣሪ ያለ አንድ ቀን ቱቦ ሲከረከረና የሰው እጅ ላይ ይጥልሃል። ገብተዋል። ምንም አያደርግልም የሴት ብር። እንደው ሀቢብ አንተ ሌባ፣ እንደው አንተ ሌባ በሁሉም ቦታ ብሎ ካርጎኛ እንደው ወላሂ ለአዚም ላለቅህ። ይህንን ብር ያገኘሁት ሶስት ወር ፈግቼ ነው ይህንን ብር ያገኘሁት። ማን የለኝም በላለህ ጭራሽ
ተራስት ሰራ እንግዲህ ከዛም ከዚህም ከዚህም ያው ተቀበላል። ይሄ ምንም የሚዋሽ ነገር አይደለም። ግን እኔ ተቀብያ አልካርኳቸው ምንም የካርኩት ነገር የለም። ግዜ ስጡን ያልኩት ቢያንስ አንድ 20 ሰው ይሆናል። አዎ አይዋሽም። ወለዛው እንዲሆን ግን ግዜ ስጡን ሰርቼ ከፈላለሁ። ወደኋላ አላልኩም። እኔ ደግሞ በልቼው ከሆነ አሁንም ዛሬም ነገም አላህ ይሰራኝ ይሰጠኛል። ይንገረ ከዚህም በላይ ሊመጣ ይችላል። ግን እኔ ፈልገው አይደለም በቃ ቤክ እየጠየቀ ያለው መካከለ ልግባይ ቅርታ ተላቋረኳቸው። ቤክ እየጠየቀ ያለው የስንት ሰው ገንዘብ አለ ነው ያለው። የሀያ ሰው የሀያ ሰው ስንት እኔ በትዚህ ፈላቋሉ 43 ሺህ ያለ 43 ሺህ የልጅቷ ትለያለች። ስንት ብር ነው ያለ? ቆይ ቆይ ሁለት ሺህ ዘጠኝ መቶ ብር ነው። አንተ ደግሞ ላክልኝ ብላ ማለት ነው። ልታሳየን ትችላለህ? ካሁን አሳየን። ካሜራ እንግዲህ ፊቴን እያሳየ ካሜራ አይታይም። አቢቤ ካሜራ ዝግ ነው። አላህ ያቀብኛል። አልበላሁትም ወላሂ ተወስዶብኝ ነው። ግልጹን ነው የምነግረው። ከቻላችሁ መቼ ላይ ነው ገንዘቡ የተወሰደብህ? መቼ ላይ ነው? ረመዳን ላይ ነው። ረመዳን 28 ላይ። ከረመዳን በፊት እሺ፣ ያስቀረው ገንዘብ የለብህም? አንተ ቀጥታ ሀዋላ ነው የምትሰራው ወይስ ተቀብለህ ለሀዋላ ነው የምትሰራው? አሁን ይሄ እዚህ ላይ የሚወራ አይደለም። ጆከር ስራው ይሄ እኮ በሌብነት አውራ ምንም የሚያቅት ነገር የለም። አንተ እስከ ቤተሰቦች ድረስ የሚደርስ ነገር ነው። ብሩን እናጋጫለን፣ እዚሁ እናጋጫለን። ትክክለኛ መረጃ ስጠን። እኛ አስደራል ሀደራል የምንጠይቀውን ጥያቄ መልስ። መጀመሪያ የምንጠይቀውን ጥያቄ በስርዓት መልስ ተበልተህ ከሆነ የልጆቹ ገንዘብ የሚመለስበትን መንገድ ማንም ብሄር ኦሮሞ አማራ ምናምን ሳንል ያዘነ ልጆቹን አቆራቁሮ ገንዘባቸውን ሊመልስ ይችላል። ለአንተ አይደለም የምትረዳ፣ አንተ አይደለም ለተ ያመጣኸው። አንተ ገንዘቡን ተቀብለ ቀጥታ ሀዋላ ነው የምትሰራው ወይስ ለሰው ነው የምሰጠው? ለሰው ነው የምሰጠው። ትክክለኛ ሀዋላ ማን ይባላል? አሁን እዚህ ስሙ ብጠቅስ ደስ ላለው ይችላል። ጆከር ወይ ከሆነ ይሄ እኮ ግልጽና ግልጽ ነገር እኮ ነው። ለልጆቹ ላብ ነው ያዘንከው ወይስ ለሰውየው ስሜት ነው እንዴ? አንዴ ይቅርታ አድርጉልኝ ሀቢብ። ተራ በተራ ብናወራ ጥሩ ነው። ኦኬ ሀቢብ፣ እኔ ይኸውልህ አሁን እዚህ ጋር የማወራው እኔ ለአንተ ተጨንቄ ለአንተ አስቤ ነው። እንደዚህ ይሄ ልጅ ልፈደፈድ አለም ታውቀኛለህ፣ እኔ ባህሪዬን አይደለ? ከዚህ በፊት የዛሬ 4 ዓመት ምን ሀፕን እንዳደረገ በእኔ እናንተ መሀል ታውቃለህ አይደል?
በዚሁ መንገድ ነው የነዛን ሁሉ ሴቶች ብር ይዘ ሐዋላው ተይዞብኛል ያልከው? ይሄ ውሸት ነው እውነት ነው? እችን ብቻ መልስልኝ። እውነት ነው እውነት ነው አይደል? ኦኬ። ግን ሀቢብ አንድ ነገር ልንገር፣ የምታረገው ነገር ይሄ እነዚህ አሁን እዚህ ጋር ያሉት ልጆች እንደ አዲስ ነው ለአንተ የሚያወሩ፣ እንደ አዲስ ነው የሚያውቁ፣ ምንም ነገር ጥያቄ እየጠየቁ። እኔ ግን የአንተን ጥያቄ ብዙም ሳትጨነቅ እኔ ልመልስላቸው ይችላል። አንተ እየሄድክ ያለው መንገድ ይኸውልህ፣ የዚህ ሀገር ሴት እኔ ብዙ ነገር ታቀኛለህ፣ በብዙ ነገር አብረን በልተናል፣ አብረን ብዙ ነገር አድርገናል። ገብተዋል። ግን ለአንተ አስቤ ነው። ይኸውልህ እኛ ምንም ላናደርግ እንችላለን። የሰው ልጅ እዚህ ሀገር ምንም ላያደርግ ይችላል። ነገር ግን ፈጣሪ ያለ አንድ ቀን ቱቦ ሲከረከረና የሰው እጅ ላይ ይጥልሃል። ገብተዋል። ምንም አያደርግልህም የሴት ብር። እኔ እንዳንተ አስቤ የሴት ልብላ ብር ይሄን ሀገር ላይ ከብሬ ነው እና ያገናኝሽ አንቺን። እኔ ማንም አላገናኘኝም። የራሴ ጥፋት ነው። ከአንድ አመት ከምናምን በላይ አውቀዋለሁኝ። እስከ ዛሬ ድረስ ደህና እየላከልኝ ነበረ። በላይ ብላይ ሲያወራ አየሁት። እንደዚህ ሐዋላ ሰራለሁ ምናምን ሲሰምቼ ቁጥሩን ስለለቀቀ በዛ አንድ አመት ከምናምን እስከሚሆነ ድረስ ደህና እየላከልኝ ነበረ። ግን የመጨረሻ ጊዜ ግን መኪናውን ቀይሮ አሁን ለት 5000 ሪያል ሲወስድ መኪናውን ቀይሮ የሆነ ነጣ ያለ መኪና ነበር የሚነዳው። መኪናውን ቀይሮ አረንጓዴ አይነት መኪና በአረንጓዴ አይነት መኪና እዚህ ጋር ተናል። ወላሂ ለአዚም 5000 ሪያል ወስዷል ትበል። ወላሂ የፈለጋችሁትን ቅጡኝ። ይሄን ብቻ ተማልልኝ። ወላሂ ለአዚምን ወስደሃል። ወላሂ ለአዚምን ወስደሃል። አቁን አውጭ። ስንት 5000 ትያለሽ? አላህ ነጥፈል 2500 ቆይ ዝም በል ትጨርስና ቆይ እዚህ ጋር ስድብ ምናምን በጣም ትልልቅ ሰዎች ናቸው እዚህ ጋር እያዩ ብዙ ነገር መስራት የሚችሉ ነገር ማድረግ የሚችሉ ሰዎች ናቸው እየተከታተሉ አንድ ጊዜ አለይኩም ወራህመቱላሂ ወበረካቱ የዛሬው ወይ እኔ ታጋሽ ወይ ያለ መተዋወቅ ቆይ ይሄ የዛሬው ወር አይደለም የዛሬ አመት ነው ይሄ የዛሬ አመት ነሪከ እሷ ላይ ሁሉ ነበር። ሰዓቱን አሳይ። ቆያው ሚውት አድርግ። ሀቢብ ጣልቃ ትግባ። ሀቢብ ይሄን ነገር እዚህ ጋር ማጽዳት አለብን። አዎ፣ ተው ውሸት ተው። ልጅቷ ከጨረሰ በኋላ የእሷን ሀሳብ ሰምተን የምመልሰውን ነገር እናዳምጣለን። ቀጥይ እናቴ፣ ምንም ሀሰት ጨምሪ፣ አንቺም ቀጥይ። ከዛ በኋላ ወሰደ። እኔ የደነገጥኩት ድንጋጤ በር ላይ ከፍቼ ሶረቦቹ ሳሎን ላይ ቁጭ ብለው ነበር ተደርድረው ማለት ነው። ከፈት አድርጌ እንደዛ አድርጌ እጄን አሾልኬ ሳየው በአረንጓዴ አይነት መኪና ነው መጥቶ የወሰደው። ታክሲ ናት ማለት ነው። ከዛ ተሰጠሁት በኋላ ደነገጥኩ። ለምንድን ነው መኪና የቀየረው ብዬ ደነገጥኩኝ። ወሰደ። ተወሰደ በኋላ ቁጥሯን ላኪልኝ ምናምን ብሎ ነበረ በዋትሳፕ ላኩለት። ቁጥሩንም የሚልክልኝን ቁጥር ላኩለት ምናምን። ከዛ ጠብቂኝ ዘምዘምዬ፣ ትንሽ ጠብቂኝ እያለ ሲል መጨረሻውን በቃ ሳቻኩለው፣ ወይን ነው የት አደረስከው ምናምን እያልኩ ሳቻኩለው፣ እንደውም የለሽም በቃ አላቅልሽም፣ እኔ ጋር የሚባል ብር የለሽም። የጻፈውን አሳያቸዋለሁ። ይህ እዚህ ጋር ተለጥፈዋል። አሁን ከሰጠሽው ገንዘቡ ስንት ወር ሆኖታል? ቆይ ስንት ወርም አልሆነው ለምን ብሎ ካረገኝ ነው እንጂ በ29 ነው የሰጠሁት። ይሄንን ብር የሰጠሁት በ29 ነው። እዳ አለብኝ አማራጭ ሰጠሁት። ሀቢብ ሶፍያ ትባላለች ልጅቷ። ለራሱ አናግረዋል። ቅድምም ሁላ አናግረው አምኗል። አናግረው ማለት ነው ከረመዳን ወዲህ። እሺ፣ መልካም። ቆይ አንድ ጊዜ አንቺ ከረመዳን ወደዚህ ገንዘብ በሱ ላይ ልከሽ ታውቂያለሽ? በሱ ላይ ገንዘብ ይላኩ ሰዎችን ታውቂያለሽ? ኧረ እኔ ከረመዳን ወደዚህ እኔ ከአንድ አመት ከምናምን ወደዚህ ሁል ጊዜ እልክበታለሁ። በየሶስት ወሩም ሆነ በየአራት ወሩም እልክበታለሁ። እስከ ዛሬ ድረስ ግን አልሐምዱሊላህ አልበላኝም ነበረ። አሁን ግን ሊበላ ሲል መኪና ቀይሮ መጣ። ስንት አንዴ ጆከር መኪና የቀየሩ ብቻ አይደለም እናት ዮርስ መኪናው ራሷ መኪና ሆና
መንግስት አረንጓዴ አርጉ ስለተባለ ነው። ራሱ መኪና ነው በፊት በሚመጣበት ነጭ መኪና ነው የመጣው። ምክንያቱም መንግስት ቀይሩ ብሎ ከለር ቀይረው ነው። ይሄ እዚህ ውስጥ አይገባም። ሁሉም ሰው ነው የቀየር። ጆከርም ያውቃል ብዬ አስባለሁ። እሱን እኔ ስለማቅ ነው ዝም ያልኩት። ችግር የለውም። ብሩን ማይመልስ ከሆነ ይህ ቪዲዮ ሪከርድ ይዘናል። ጆከር ቤተሰቦቹን አውቃለሁ ብሏል። ቀጥታ ለሚመለከተው አካባቢ ከኛም ከኢትዮጵያ የሚበልጥ ቀጥታ እንከሳለን። በቃ ቀጥታ ከሰን ንብረቱ ኢትዮጵያ ውስጥ እንዲሸጥ ማድረግ እንችላለን። የማንም ሀዋላ የማንም ብር ተበልቶ ዝም አይልም። ጆከር ቤቱን አውቃለሁ ብሏል። ቤተሰቦቹን አውቃለሁ ብሏል። ሰፈሩን እኔ ቤቱን አላውቅም። ልጁ ሚዲያ ላይ ለማውቀው ሰላም አለይኩም። በመጀመሪያ እንዴት ናችሁ? ሰላም ሰላም ወንድማችን። ሰላም። ኦኬ፣ እንግዲህ ወንድማችንን እስካሁንም እያዳመጥነው ነበር። ከአሁን በፊትም ብዙ ልጆች እንደዚሁ ሚዲያ ላይ ሲናገሩ የነበሩ የከረሙ ልጆች ናቸው። በነገራችን ላይ አሁን ሁላችንም የስራ ዘርፍ ይኖረናል። ምሳሌ ልጁ ሐዋላ ይሰራል። ሐዋላ ሁላችንም እንሰራለን። እኔ ምሳሌ የልጆችን ብር ቅድሚያ እንኳ በወስድ የዚያች ልጅ ብር አጋጣሚ ኪሳራ ላይ በወዲቅ መጀመሪያ የምንሰራው ብር አለ ወይም የራሳችን የሆነ ንብረት አለ። ሁለተኛ ነገር ብትቸገር ከአንድ ሰው ጋር ነው የሚያገናኝ፣ ወይም ከሁለት ሰው ጋር ወይም ከጓደኛ ጋር ነው የሚያገናኝ። ሶስተኛ ነገር እኒህ ልጆች ብራቸው የተወሰደው ልጆች የት አካባቢ ልጆች ናቸው? ልጁ ጽንፍና በቀል ጭምር የሚመስል ስራ ነው የሚሰራው። ከአሁን በፊት ብዙ ኢንፎርሜሽን የተሰጠን ነገር ስላለ ስለዚህ ቢቸገር በውስን ነው የሚሆነው። 20 ሰው አስበው እስኪ ክልል ሊፈጥር ነው። ይህ ሁሉ ሲያደርግ ምን እየሰራ የራሱን ህይወት የሚኖር ነው። ብዙ ልጆች እኮ አሉ፣ ኩላሊት በሽተኛ ነን፣ መታከሚያ አተን፣ ይኸው ልንሞት ደርሰናል እያሉ ያሉት በሱ ብር የተወሰደባቸው ልጆች ብዙ የሚያለቅሱ ልጆች አሉ። ይሄ ላይ ደግሞ ወደ ህግ የምትሉት ነገር በህግ አይደለም እኮ የተቀበላቸው። ማን አለብኝ? እኒህ ልጆች ሴቶች ናቸው፣ የትም አያገኙኝም። ጽንፈኝነት ጭምር የተጠናወተው ልጅ ነው። ልጁ በትክክለኛ የማይሰጥ ልጅ መሆኑን የምታውቀው ብር አቶ አይደለም፣ የራሱን ቤት ገንብቶ ሚስቱ አለች። ደግሞ ሚስቱም ስትለፈልፍ ነበር እኮ ለልጅቱ። አንዷ ሌላ የሚስቱ ሪከርድ ያለ አርፈሽ ተቀመጪ፣ ተሰርቶ ይሰጥሻል፣ ምንድነው የምትጮይበት ስትላት ነበር። ሚስቱም ቤት እንዳላት ሲነገር ነበር፣ እሱም ቤት እንዳለ እስቲል አካባቢውን እንኳን ለመደበቅ ይሞክራል። ሰፈሩን አይደለም ቤተሰቡን ሊያገናኝ ማለት ነው። ይህ ሰውዬ እኔ ምሳሌ እየሰራው ቤት አለኝ አረ የሀያ ምናምን ሰው ብር ሰው ውስጥ ይሄ ብር ጠፍቶብኝ ነው የሚባለው ነገር የማይሰራ ነው። ስለዚህ የሰው ንብረት እየበላ የሰው ገንዘብ እየበላ ነገ ወቅት እንስጠው ማለት ሌሎች ሌቦችንም እንደዚሁ ይብላ ማለት ነው። እየሰራ እኮ ነው። ተፋፍሮ እኮ አልተወውም። ትክክለኛ ቃላት እኮ አልመለሰም። አንተ እኮ ቢጠፋብህ ትክክለኛ ማስረጃ ይዘህ ትቀርባለህ ወደ ሰው ወደ ጓደኛ፣ ሽምግልናም ትልካለህ። የሰው ላይ የማይቸግረው የለም። እንደ አጠቃላይ ደግሞ ወንድ ላይ ሲያጣ አንወድም። ነገር ግን ይሄ ሌብነት ነው። በቃ የተዋጣለት የተስተካከለ ጭራሽ ሴት ልጅ ላይ ማን አለብኝነት ስበብ እንኳ የለውም እኮ። ሚስቱ ብትሆን ሚስቴ ናት ሊል ይችላል። የሆነ ስራ ሌላ ስራ ቢያገናኘው እሺ፣ ሐዋላ ልካለሁ ብሎ የወሰደው ስራ ነው እንዴ? ያለምንም ማስረጃ እንዴት ብሎ ነው 20 ምናምን ልጅ ቀነ ገደብ የሚሰጠው ህግ ጋር የሚቀርበው? በህግ አልተቀበለም እኮ ልጅ። የማን አለብኝነት ነው? የጽንፈኝነት ነው። ስለዚህ አውቆ በትክክለኛ አላችሁ፣ እዛው የምትኖሩ ሳውዲ አረቢያ የምትኖሩ ልጆች ከእናንተ ጋር ማህበር ተበጅቶነት እኒያ ልጆች ጋር ተገናኝቶ በትክክለኛ አማኝና ለሃይማኖቱ ሟች ከሆነ ሀቀኛ ከሆነ ቀጥታ ከቤተሰቦቹ ጋር እና ከቤተሰቦቻቸው ጋር የሚያገናኝበት ስራ ሲሰራ እና ሲሰራ ብቻ ነው። ሰርቶይስት እንደዚህ ነው እንደዚህ ነው ብትል ማስመለጫ ነው የእነሱ ነው ልጁ። አንስማማም በሰርቶ ይስጥ አንስማማም። ሰርቶ ይስጥም ሆነ ምንም ሆነ የነሱ ቤተሰቦች ጋር ተገናኝቶ በፍርድም ሆነ በምንም አሁን ትክክለኛው መንገድ ማንነቱ ያለውን ንብረትም ያስቆጥሩ አያስቆጥሩም ማን አለብኝ ነው። እዚህ ጋር ራሱ ተናግሯል። ሮመዳን ላይ ነው በሚለው ሲገባ አሁን ልጅቷ እዚህ ጋር መታ ደግሞ በዚህ ወር ነው የሰጠሁህ አለችህ። ነገሮች ሁሉ ተመሰቃቅለዋል። አሁንም አልገኝም በሚለው መንገድ ነው እየሄደ ያለው እሱ። ይሄን ሁላችንም አጭሩ ነገር መፍትሄው መፍትሄው የሚሆነው ቤተሰቦቹና የነሱ ቤተሰቦች መገናኘት አለባቸው። ያ ነው የሀቢብ ዋናው ተያዥነቱ እዛ ጋር ነው። አረ ይሄ ነው ይሄ ቦታ አለ ማለት ነው። ቆይ ልጨርስ። እኔ አልገኝም
እኔ በእንደዚህ ነው አሁን ማሻፈሪ ብሎ የሚሄድበት መልክ ካለ እሱን የምናገኝበት ደረጃ አለ እዚህ ሀገር ላይ አንድ ሰዓት 10 ደቂቃ ሳይቆይ ያንን በህግ መልኩ ተይዞ እስር ቤት የሚገባበት ብቻ አይደለም ቤተሰቦቹን ራሱ አጋልጦ እንዲሰጥ በግድታው ያን እንዴት መሄድ አለበት ራሱን ጠንቅቆ ያውቃል ሁላችንም እዚህ ሳውዲ አረቢያ ምንኖር ከእንደዚህ አይነት ነገሮች ወንጀል ሰርተን የህዝብን ብር በልተን ምናመልጥበት ምንም አይነት መንገድ የለም ይሄ ነው ያለው ነገር ቀጥል በቃ ይሄ ነገር ማወቅ ያለብን ነገር ማለት ነው ይሄ ልጅ አሁንም እኮ ስራውን አላቆመም እየሰራ ነው ዛሬ 20 ሆኖ ከነገ ወዲያ እንደሆነም ቆይ አባ እሱን አይደለም አሁን ይኸውልህ ከዚህ በስተጀርባ ገንዘቡን እንዴት መክፈል እንዳለበት ሀቢቢ ነው ሊነግረን የሚገባው አሁን ምንድነው ይሄ የተለመደ ነገር ነው ብዙ ሰዎች ይገባሉ ይናገራሉ ተናግረው ነገ ባዶ ነው የሚሆነው ስለዚህ ራሱ ከሱ ጋራ ያለውን ነገር መነጋገር አለብን ቀጥታ ስልክ መሆን ያለበት በቃ የሰጠውን አስተያየት አይተዋል ለባባ አስተያየት ነው የሰጠው የማያቀራርብ የማይመስል የሁለት ሰው አንድ ሰው ቢሆን ችግር የለውም ሀያ መናምን ሰው ብር በልቻለሁ ብሎ በአፉ ሙሉ ነግሮህ እየሰራሁ ከፍላለሁ ማለት ነገ ምን ለማድረግ እንደ ፈለገ የሚለውን ማሰብ ግድ ነው ይሄ ላይ ደግሞ እየሰራ ነው ስቲል እስካሁን እኮ እየሰራ ነው አልተቸገረም የተቸገረ ሰው ቢሆን እሺ የተዘረፈ ሰው ቢሆን እሺ ይሄ ሰውዬ ቤት አለው የሚያቆት ልጆች እኮ እየተናገሩ ነው ቤት ንብረት አለው ይሁን ያንተን አሳብ ማለት ይሁን የምትለው ነገር ግዜ መስጠት ለሱ ማሸሻ ሌላንም ተበላች ልጆች ማጥረብ እንጂ ቆይ ቆይ ተረጋጋ አባ እንደዛም ያለ ሰው የለም ስለዚህ አይነትም ነገር ያወራ ሰው የለም አሁን ምንድነው እሱ ልጁ ነው ማውራት ያለበት ልጁ ነው እኛ ኃይል ቃል አይደለም መጠቀም ያለብን ልጁ ከልጅቷ ጋር ተነጋግሮ በምን አይነት መልኩ መክፈል እንዳለበት ነው መነጋገር ያለብን ያለዛ አፍ ማልፋት ነው የሚሆነው አፊዞ ይኸውልህ አሁን ምን አለ መሰላችሁ ሁላችሁም ና ተመለስና ገባ ምንም እኛ በኃይል ቃል ብንናገርም ትርጉም የለውም አንድና አንደኛ ሆኖ